سلام سلام እንዴት ናችሁ ይፈላናችሁ ወዳጆች አለን እግዚአብሔር ይመስገን እነሆ በዚህ አጭር ቪዲዮ ብቅ ብያላችኋለሁ እስቲ አብረን በደጋራ እንከታተላለን ፈረስ ለትራንስፖርት ብቻ አይደለም ያገለግለው በሀገር አሜሪካ ለርሻም ይጠቀሙበታል ስለገረመኝ ነው እስቲ በርሻ እንዴት እንደሚጠቀሙበት ይሄው ቪዲዮውን ለእናንተ ጀባ ብያችኋለሁ እኛ ሀገር በበሬ መታረስ ነው የሚታወቀው እነሱ ሀገር ደግሞ ይሄን ጠብደል ለሚያክል ፈረስ ይዘው ሲያርሱበት እንደዚህ ይታያልና እርሻ በእንደዚህ አይነት ሲስተም ይጠቀማሉ ማረሻው ራሱ ሞፈሩ የተለየ ነውና ይሄን ስለገረመኝ ለእናንተ ለማካፈል ነው ብቅ ያልኩት መልካም ጊዜ መልካም ቆይታ ይሁንላችሁ የእናንተ ፈላና ቲዩብ ነው ላይክ ሰብስክራይብ ሼር እንዳይረሳ እስቲ ቪዲዮውን አብራችሁ በጋራ ተከታተሉ መልካም ቆይታ አጭር ቪዲዮ ነው ያ በቪዲዮ ላይ እንግዲህ እንደምትከታተሉት ሰውየው ያረሰ ነው መሬቱን ያስተካከለ ሌቭል ያደረገ ነው ጓል ሳር ጉልጓሎቹና ምን እየቆየ ፈለ እንትን ያለ ያወጣ ነው ይሄ መሬቱን ማረስ ብቻ ሳይሆን ማገላ መገልበጥ ብቻ ሳይሆን መሬቱ ላይ ያሉትን እንደዚህ ጓል የሆኑ አፈሮችን ለመከስከስም ጭምር የሚጠቀሙበት የሞፈር አይነት ነው በዚህ መልኩ እንደዚህ ያደረጉ ለአትክልት ቦታውን ሬዲ ያደርጋሉ ማለት ነው ይሄ አትክልት የሚገርማችሁ ነገር ይሄ የምትመለከቱት አካባቢ ኤሪያ ሆቴል ነው ትልቅ ቢግ አንድ ከተማ በሉት አንድ ከተማ ትልቅ ከተማ የሚያክል ሆቴል እና በዚህ ሆቴል ኤሪያ ላይ ብዙ አትክልቶችን ያመርታሉ ሆቴሉ ከዚህ ከሚመረተው አትክልቶች ላይ ግብአት ይጠቀማል ራሱ ከውጭም ይገዛሉ ይሄንንም ይጠቀማሉ እና በጣም ይሄ ትልቅ ትልቅ ልምድ ነው እና በተለይ በሀገራችን ያሉ ትልልቅ ሆቴሎች እንደዚህ የእርሻ ቦታን አነስተኛ ጓሮዎቹን ሰፋፊ መሬት ይዘው ቁጭ ከሚያደርጉ ጓሮዎቹን በእንደዚህ አይነት መንገድ ለእርሻ የከተማ ውስጥ እርሻ እንደዚህ ያስተካከሉ ምን ይያሉ በዘመናዊ መልክ እየሰሩ ለሆቴላቸው ግብአት የሚሆኑ የጓሮ አትክልቶችን ማቅረብ ይችላሉ ሆቴላቸውን በዚህ መልኩ መደጎም ይችላሉና ገበያ ላይ ብቻ ገዝቶ ሳይሆን ገበያውንም የነሱ እንደዛ ማድረግ ለበላተኛው ደግሞ ከገበያ ለሚገዛው የገበያው መረጋጋትን ሊያመጣ ይችላልና ሆቴሎቻችን በተለይ በትልልቅ ደረጃ ስታር ደረጃ ያላችሁ ትልልቅ ሆቴሎቻችን በዚህ አይነት መልኩ ሆቴሎቻችሁን ብትገነቡ በዚህ አይነት መልኩ ለሆቴሎቻችሁ የሚሆኑትን ግብአቶች ምርት ብታረጉ ወሳኝነት አለው ጠቀሜታ አለው የሚል ሐሳብ ለማካፈል ነው ወደው በዚህ መልክቴ ልጅ ለመቅረብ የፈለኩት ስለ እርሻው በፈረስ አይታረስም ሳይሆን በእኛ ሀገርም እንደሚታረስ አቃለውኝና የገረመኛ ብቻ ሳይሆን ከዚህ ጋራ ያሉትን ተግዳሮቶችን ለመናገር ፈልጌ ነውና ይሄንን እንደምትጠቀሙበት ተስፋ አደርጋለሁ እኔም ከዚህ በፊት በአገር ቤት በነበርኩበት ሰዓት በቤተሰቦቼ ሆቴል ውስጥ እነዚህ የጓሮ አትክልቶች እየተጠቀምን ለሆቴላችን እናቀርብ ነበርና ትልቅ ልምድ ነው በተለይ እንደዚህ አይነት ሰዎች በዚህ አይነት መልኩ ብትጠቀሙ መልካም ነው ብየላለሁ ይህ የእናንተ ፈላና ቲዩብ ነው ስለነበረን ቆይታ ከልብ አርጌ አመሰግናለሁ ላይክ ሼር ሰብስክራይብ እንዳይረሳ መልካም ጊዜ መልካም ቆይታ ሰላም ሁኑልኝ